የዚህ ነገሮች መነሻዎቹ ምንድናቸው የሚለው ነገር መሪ ስለሆነ መንግስት ምንድነው ብሎ ፈልጎ ማግኘት የመንግስት ድርሻ ነው። ይሄንን ችግር ለምን መጣ የሚለው ጉዳይ። ስለዚህ እኔ እንደ ሃይማኖት ተቋም መሪነት የስመለከት የመጀመሪያው የህዝቡ ችግር ለመፍታት ብዙ ጥረት ለማድረግ ነው። መንግስት በየሴንተሩ የመደባቸው ሰዎች ለህዝቡ ትኩረት አይሰጡም። አሁን የዛሬ 2 አመት በኦሮሚያ ውስጥ የተነሳው የፕላን ጉዳይ ነው። እዛን ጊዜ መፍትሄ ቢሰጠው ኖሮ ይሄ ሁሉ ህይወትን ባልጠፋ ነበር፣ ንብረትን ባልጠፋ ነበር፣ ከሀገር እስከ ሀገር ባልተናጋ ነበር። ይሄ ጉዳይ አሁን የተፈጠረው ጉዳይ ምንድነው ብዬ የምናገረው መልካም አስተዳደር እጦት ነው። አባቶች አንስቷል፣ የቤት ችግር አለ። አዎ አለ። ጥያቄ ይጠየቃል፣ መልስ አልተገኘ፣ መመለስ አለበት። በየከተማው እየተወያየንበት የመጣንበት ነገር ነው። ስህተቱን መንግስት ራሱ ስህተቱን ተቀብሎ የህዝቡን ችግር መፍታት አለበት በአስቸኳይ። ችግሩን እናያለን። ካለው መንግስት አካላትን ጋር እየተወያየን እያረገምን ነው ያለ ነው። መንግስትም ቢሆን እኔ እንደ ሃይማኖት መሪነቴ መንግስትነት የሚሰጠው ከሰማይ ነው ከምድር አይደለም። ስለዚህ ይህ ከሰማይ የተሰጠውን ስጦታ ሰው ስለሆነ ደግሞ ልሳሳት ይችላል። የመንግስትንም ስህተትን ብቻ ማየትንም ብቻ ሳይሆን ወጣቶችን መረጋጋት መቻል አለባቸው። በኢሌ ደግሞ የምንሆን ነገር የለም። ህግ አለ፣ ጥሩ ህገ መንግስት አለን፣ በዓለም የታወቀ ህገ መንግስት አለን። እሱን አክብሮ ማስከበር ነው። እኛም ደግሞ መወያይ ነው ያለውን ነገር ፊት ለፊት በግልጽነት መነጋገር ነው። አሁን መንግስት መፍትሄ ያመጣለሁ ካለ በየቦታው የተመደቡ ሰዎች መጣራት አለባቸው ብዬ አምናለሁ። አንድ ጉዳይ በአንድ ቀን ለማለቅ ሲገባው አንድ ወር የሚቆይበት አለ። ስለዚህ ይሄ ነገር ችግሩን እያባባሰ ይመጣል እንጂ ችግሩን አይፈታም። ስለዚህ መንግስት ይህን ማድረግ አለበት ብዬ አስባለሁ። ወደ 4000 የሚጠጋ ሰው ተደራጅቷል። እውነት ቤት ያለው ነው የሌለው የሚለውን አሁን ልናጣራ ነው። መሬት 50 ሄክታር አዘጋጅተናል። ይሄ ቤት ያለው መሬት ያለው በምስቱ በምን የወሰደው አይመለከተው። ይሄንን የማጣራት ከህዝቡና ከአመራሩ ጋር እየሰራን ነው። እኔ የቡራዩ አካባቢ አሁን ያለው አንጻራዊ ሰላም በእናንተ ስራ በጋራ በመስራት አሁን የሰፈነው ሰላም ዘላቂ እንዲሆን በዚህ መድረክ ላይ ሁላችንም የየራሳችንን መንግስት ጋር ያለውንም ችግር ከዚህ በፊት አንስታችኋል። አሁንም በዚህ በሰላም ውስጥም የተለያዩ ነገሮችንም አንስተን በጋራ ተነጋግረን ተወያይተን ተግባብተን ከሄድን ቡራዩ ሰላሙ ይቀጥላል።